ሰላም ሰላም በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንደምናችሁ። እግዚአብሔር ይመስገን እኔ ደህና ነኝ። ኤልሳቤት ሲዩም ባላለሁ። በባለፈው ቪዲዮ ላይ ጥሩ የሚያበረታታ ኮመንት ስለሰጣችሁኝ በጣም አመሰግናለሁ። ኃላፊነቱንም ወስጄ እንድሰራ የበለጠ አስቤበት እንድመጣም ስላበረታታችሁኝ በጣም አመሰግናለሁ። ያው እንደምትመለከቱት ብዙ አይነት ቫይታሚንስ ነው ዛሬ ይዤ መጣሁት። በቫይታሚንስ ዙሪያ የምንነጋገረው ዋናው ቫይታሚንስ ለምንድን ነው የምንወስደው? መቼ ነው የምንወስደው? እስከ መቼ ነው የምንወስደው? ለምን ያህል ጊዜ ነው የምንወስደው የሚለው ነገር በጣም አስፈላጊ ነው። አብዛኞቻችን ቫይታሚንስ የምንወስደውን ቫይታሚንስ እናውቀዋለን፣ ግን ዝም ብለን ስንገዛው ውስጡ ያለው እስከሚያልቅ ድረስ በቃ ሁሉንም የመውሰድ ግዴታ ያለብንም ይመስለናል፣ ግን አይደለም። ዛሬ የመጣሁበት ዋና ምክንያት እሱ ነው። ለምሳሌ ለጸጉራችን፣ ለቆዳችን የምንወስዳቸው ቫይታሚንሶች እርግጥ ጸጉራችንንና ቆዳችንን ያሳምራል። ጸጉራችንንም ፊታችንንም ቆዳችንን ቆንጆ ያደርጋል። እንደዛ የሚያደርገው ውስጣችንን ጥሩ ስለሚያደርገው ነው። ሁሉም ከምንመገበው ምግብ ጀምሮ እስከ የምንወስዳቸው ላይፍ ስታይላችን በአጠቃላይ እኛ እሱን ነው የምንመስለው። እና አብዛኛውን ጊዜ ደግሞ ልጆች ያለን ወይም ደግሞ ሁለት ስራ የምንሰራ ሰዎች ለራሳችን ጊዜ የለንም። ሁል ጊዜ እየተሯሯጥን ስራችንን ነው የምናየው። በተለይ ደግሞ ከኢትዮጵያ ውጭ ያለን ስትረስፉል የሆነ ላይፍ ነው የምንኖረው። ግን አንዳንዴ ቆም ብለን ማሰብ ያስፈልጋል። ምክንያቱም እኛ ራሳችን ለራሳችን ካላሰብን ማንም ሊያስብልን አይችልም። እንግዲህ ኤግዛምፕል ልስጣችሁ። በዚህ ሰዓት የኮቪድ በሽታ በመጣበት ሰዓት እዚህ ሀገር እንኳን ላክዳውን አድርገው ብዙም አልቆዩም አይደለም፣ ወዲያውኑ ተከፈተ ኤቭሪቲንግ። ለምን? እነሱ ለኛ ሳይሆን ለኢኮኖሚያቸው ነው በብዛት የሚያደሉት የሚሰሩት። እኛ ደግሞ ያንን ስናይ ራሳችንን ከበሽታም ከምንም መከላከል መጠበቅ ይገባናል። ለምሳሌ በዚህ ሰዓት ቫይታሚን ሲ መውሰድ በጣም አስፈላጊ ነው። በተቻለ መጠን ቫይታሚን ሲ 1000 ሚሊግራም አደይ ብንወስድ ኢሚዩን ሲስተማችንን ቢውልድ እናደርጋለን፣ ከተለያዩ በሽታዎች ይከላከልናል። አዘ ሴም ታይም ደግሞ ለጸጉራችን ለቆዳችን በጣም ይጠቅመናል። እንደዚህ አይነቱን ነገር ልንገራችሁ ብዬ ነው። በአንደኛ ደረጃ ለጸጉር የሚወሰደው በአንደኛ ደረጃ ላይ የሚነገርለት ባዮቲን ነው። ባዮቲን በገሚ መልኩ በዚህ መልኩም ይሰራል። እንደገና ደግሞ ገሚ ማለት እንደ ከረሜላ ሆኖ ለስለስ ያለ ጥርስ ያለላቸውም ሰዎች ሊያኝኩት የሚችሉት ማለት ነው። ወይም ደግሞ እሱን የማትወዱ ካላችሁ ደግሞ በሚዋጥ መልኩም ይሰራል። አሁን እኔ ይሄንን ወስጃለሁ። ይሄንንም አሁን እየወሰድኩት ነው። ምነግራችሁ ሬኮማንድ ማደርገው ከሁለቱም አንድ ነው። ይሄኛው ያው መጠኑ 10000 ሚሊግራም ስለሆነ 1 a day ነው የሚወሰደው። ይሄኛው ግን ይሄውና 25000 ሚሊግራም ነው። 2 a day ነው የሚወሰደው። ይሄንን የምትወዱ ሰዎች ካላችሁ እምነግራችሁ ስትወስዱ ሁለት ስለሆነ በቀን የሚወሰደው አንዱን ጠዋት ላይ አንዱን ማታ ላይ ውሰዱት። ሁለቱንም በአንድ ያትውሰዱት። በተጨማሪ ደግሞ ውሃ አንድ ብርጭቆ በተቻላችሁ መጠን በብርጭቆ ለመጠጣት ሞክሩ። አንድ ብርጭቆ ውሃ ሁል ጊዜ ከምትወስዱት መድኃኒት ከምትወስዱት ቫይታሚንስ ጋራ ለመጠጡ በቃ እሱ አስፈልጊ ነው። ውሃ በጣም አስፈልጊ ነው።
አንድ ባትሉን ባንድ የቆመን መጨረስ እሱ useless ነው። በተለይ ደግሞ ቆመን አንድ ጠጣ አንድ ብርጭቆ አርገን ሰዓት እንኳን ባይኖረን የሶፋ መደገፊያው ጫፍ ላይ እንኳን ቁጭ ብለን ብርጭቆ በብርጭቆ አንዷን መጠጣት ያስፈልጋል። ዝም ብሎ በችኮላ አንዱ ባትል ውሃ ጨርሶ ወደ ሌላው ነገር መሄድ ያ ዌስት ነው። ወደ ሽንት ቤት ነው የምንሄድ። በቃ ሽንት ነው የሚሆነው። ሊጠቅመን አይችልም። ውስጣችንንም ውጫችንንም ውስጡንም ውጭውንም እንዲጠቅመን ከፈለግን ጀስት አንድ ብርጭቆ አንጠጣ። ቆየት ብለን ደግሞ አንድ ብርጭቆ ቆየት እያለ አትሊስት 8 እስከ 8 ትንንሽ ኩባያ ከሆነ ብርጭቆ ከሆነ እስከ 8 ብርጭቆ ውሃ ብንጠጣ በጣም ለጤናችን ጥሩ ነው። ሌላው ደግሞ በጣም የማስጠነቅቃችሁ አሁን ለምሳሌ ይሄ ቫይታሚንስ ለጸጉር ነው፣ ባዮቲን ነው። ባዮቲን ሲወሰድ ለሶስት ወር ብቻ ነው የሚወሰደው። ለመጀመሪያው ሶስት ወር ትወስዱና የሚቀጥለውን ደግሞ ሶስት ወር ታቆማላችሁ። የሚቀጥለውን ሶስት ወር ደግሞ ትወስዳላችሁ። ከዛ ደግሞ የሚቀጥለውን ሶስት ወር ታቆማላችሁ። ለኤግዛምፕል ልስጣችሁ። ኤግዛምፕል ለሚቀጥለው ወር መጀመር የሚፈልግ ሰው ካለ ፌብሩዋሪ፣ ማርች፣ ኤፕሪል፣ ሜይ፣ ጁን፣ ጁላይ፣ ኦገስት፣ ሴፕቴምበር፣ ኦክቶበር፣ ኖቬምበር፣ ዲሴምበር፣ ጃንዋሪ እንደዚህ ለአራት አመቱ 12 መንዝ ስለሆነ ለአራት ተከፋፍሉትና ፌብሩዋሪ፣ ማርች፣ ኤፕሪል ባዮቲን ከወሰዳችሁ next month ደግሞ next after 3 months ማለት ነው ታቆሙትና እሱ ሜይ ጁን ጁላይ ላይ በሱ ቦታ ሌላ ይሄንን ሪፕሌስ ታረጋላችሁ። ፕሪናታል ይሄውና እዩት። ፕሪናታል ልክ እንደ ባዮቲን ጸጉርን ያሳድጋል፣ ቆዳን ያሳምራል። አብዛኛውን ጊዜ ለሴቶች በርግዝና ሰዓት ነው የሚታዘዘውና በዛ ሰዓት ብቻ የሚወሰድ ሊመስለን ይችላል። አይደለም። ለጸጉር ለቆዳ በጣም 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 አስፈላጊ ነው። ይሄ ምን አሁን በሁለቱ ኤግዛምፕል ልሰጣችሁ ነው። ይሄን ለሶስት ወር ወስዳችሁ ይሄንን ለሶስት ወር ታቆሙ ማለት ነው ባዮቲኑን። ይሄን ትጀምራላችሁ። ከባዮቲን ቀጥሎ ደግሞ ፕሪናታል እያቀያየርን ማለት ነው። እንደዚህ ያቀያየረን እንወስዳለን። ለዚህ ነው ለሁለት የከፈልኳቸው። ለምሳሌ ያህል በዚህኛው ሳይድ አይታችሁ ከሆነ ባዮቲን አለኝ፣ ቫይታሚን ዲ አለኝ፣ ኤን ቫይታሚን ኢ አለኝ፣ ቫይታሚን ሲ አለኝ በዚህኛው ሳይድ ማለት ነው። በዚህኛው ሳይድ ደግሞ ፕሪናታል አለኝ፣ አይረን አለኝ፣ ቢ12 አለኝ። በጣም አስፈላጊዎች እነዚህ ሁሉ። ከቻላችሁ ደግሞ ሞሪንጋ። ይሄ ሁሉም ለጸጉር እድገት አስፈላጊ ነው፣ ለቆዳችንም አስፈላጊ ነው። ለጸጉራችንና ለቆዳችን ብለን ነው እኛ የምንወስደው። ግን ለጸጉራችንና ለቆዳችን ብቻ ሳይሆን ለሙሉ ጤንነታችን ይጠቅመናል። ለምሳሌ አሁን የምንመገባቸው ምግቦች አሉ። ሁል ጊዜ በስነ ስርዓት ቫይታሚን ሲውንም ኤውንም ዲውንም ፕሮቲኑንም ምንድን ነው ሌላዎቹም ቫይታሚን ቢ12 የሚያለበት ምግብ ሁሉንም አሟልተን አንመገብም። የታይምም ጉዳይ አለ፣ ብዙ ነገር አለ። ስለዚህ በምግብ የማናገኛቸውን በቫይታሚን ማግኘት ግዴታ ነው። ሁል ጊዜ ኩክም ማናደርግ ሰዎች አለን። ኩክም እንኳን ብናደርግ የምንገዛቸው ነገሮች ሁሉም ኦርጋኒክ አይደሉም። በቂ የሆነ ሰውነታችን ከኛ የሚፈልገውን ነገር ሊያገኝ አይችልም። ስለዚህ ቫይታሚንስ በማንኛውም እድሜ ክልል ላለን ሰዎች አስፈላጊ ነው። እኔ ዶክተር አይደለሁም፣ ካነበብኩት ነው የምነግራችሁ። ተጨማሪ ሌላ በሽታ ከሌለባችሁ ቫይታሚንስ መውሰድ አስፈላጊ ነው። ግን ሌላ በሽታ ካለባችሁና ሌሎች አይነት መድኃኒት የምትወስዱ ከሆነ ዶክተራችሁን ማማከር ይጠበቅባችኋል። ቫይታሚንስ ደግሞ ትንንሽ ልጆች፣ ህጻናት ልጆች ከሆኑ የራሳቸው መልቲቫይታሚን አላቸው እና የራሳቸውን ነው የሚሰጠው። ይሄ ለእኛ ለትልልቅ ሰው ብቻ ነው። እድሜ ትልቅ ለሆነ ሰው
አንድ ውጥ 15 አመት በላይ 20 አመት በላይ ላለን የበለጠ ለኛ ነው የሚሆነው ማለት ነው። ሌላ እንነግራችሁ አሁን ይሄንን ለምሳሌ በዚህ ጋር በዚህኛው ሳይድ አራት ቫይታሚንሶች እኔ በአሁን ሰዓት አራት ቫይታሚን ወስዳለሁ። ያንንም ወስደው ቫይታሚን ምንድነው ማረገው መሰላችሁ? ይሄ ያለኝ እዩት $1 ነው የሚሸጠው ዶላር ስቶር እና ማንዴ ራሱ ላይ ጽሁፍ አለው ማንዴ ቱስዴይ ዌንስዴይ ያለ እዛ ውስጥ ያንዳንዱን ምንድነው ማረገው መሰላችሁ? አሁን ከቫይታሚን ሲ አንድ ለ 3 4 5 6 7 ደስ አይደለ? 7 አወጣና ይወጣችሁ 7 ፍሬ አወጣና እዚ ውስጥ አንድ አረጋለሁ ማለት ነው። እዚ ውስጥ አንድ ለ7ቱን ቀን ማለት ነው። መውሰድ አለ መውሰዳችሁ ነው። ወሰድኩኝ አልወሰድኩኝ ከምንል ይሄ በጣም ኢዚ ዌይ ነው። እዚ ውስጥ እናረጋለን። ከቫይታሚን ሲ አርጋለሁ አይደለ? ይሄው ይሄ ደግሞ ባዮቲን ነው። ከባዮቲን ደግሞ 7 አወጣለሁ። 1 አይ ሆፕ ይታያችኋል ብዬ አስባለሁ። 1 ከቫይታሚን ወስጃለሁ። ቀጥሎ ደግሞ ከቫይታሚን ዲ። ቫይታሚን ዲ ራሱ ለጸጉራችን በጣም አስፈላጊ ነው። ቫይታሚን ዲ ለአጥንት፣ ቫይታሚን ዲ ለጸጉር። ቫይታሚን ስንወስድ አንዱን ቫይታሚን ብቻ ስለወሰድን ጸጉራችንን ወይም ቆዳችንን እናሳምራለን? ኖ አናሳምርም። እምናሳምረው የተሟላ ቫይታሚን ስንወስድ ነው ማለት ነው። ቫይታሚን ዲ ከዛ ደግሞ ይሄ ምንድነው? ቫይታሚን ኢ። ቫይታሚን ኢ እና ቫይታሚን ኤ ታቃላችሁ በጣም እንደሚያስፈልገን። አሁን ሰዓት እኔ ቫይታሚን ኤ አልወሰድኩም። ለምን? ለሶስት ወር ነው የሚወሰደው ብያቸዋለሁ። እንደዚህ አይነቶች ቫይታሚኖች አመቱን በሙሉ አይወሰዱም። አንድ ይቀረኛል አሁን ከዛ ይሄንን ላክ ስታረጉት ኢቭን ህፃናት ትንንሽ ልጆች ካላችሁ መክፈት አይችሉም። በጣም ነው የሚያስቸግረው ለመክፈት። ትንሽ አቅም ይፈልጋል ይሄን ለመክፈት። በጣም ጠንካራ ነው። እንደዚህ አርጋችሁ እንኳን ብታስቀምጡት አሁን ለምሳሌ ዛሬ የዛሬን ከዚህ ጋር ከተርስዴ ከዚህ ጋር ከጀመርኩኝ ተርስዴን ብቻ እከፍትና ከተርስዴ አንድ ወስዳለሁ። ስንወስድ ደግሞ ማስጠነቀቃችሁ ስንወስድ በሙሉ የከተትነውን አንዴ እንዳትወስዱ። አራት ቫይታሚንስ በእያንዳንዱ ቀን ወስዳለሁ። ያንን አትሊስት 1 አወርስ ጋፕ መኖር አለበት። አንደኛውን ወስጄ ለምሳሌ አሁን ቫይታሚን ዲን ወስጄ ከሆነ አንድ ሰዓት ደግሞ ቆይቼ ቫይታሚን ይሄን ባዮቲንን ወስዳለሁ። አንድ ሰዓት ቆይቼ ደግሞ ቫይታሚን ሲን ወስዳለሁ። አንድ ሰዓት ደግሞ ቆይቼ ቫይታሚን ኢን ወስዳለሁ። ይሄ ቫይታሚን ሁሉ 3 ወር ነው የሚወሰደው። 3 ወር ወስዳችሁት ይሄንን ቫይታሚን በዚህ ጋር ያለው ማለት ነው። ልክ ከ3 ወር በኋላ ካላንደራችሁ ላይ ምልክት ታረጋላችሁ እንዳትረሱት። ከዛ 3 ወር ሲሞላ በሙሉ ይሄንን ደግሞ ትተውና ወደዚህኛው ሳይድ ትሄዳላችሁ ማለት ነው። አያችሁ ወደዚህኛው ሳይድ ትሄዳላችሁ ማለት ነው። አንደኛም ወስደው እኔ ይሄ ፕሪናታል ሞሪንጋ ቢ12 እና አይረን እነዚህ ለጸጉራችን ለጤንነታችንም በጣም አስፈላጊ ናቸው። ሌላ ቲፕ የምሰጣችሁ ደግሞ ጸጉራችን በፍጥነት እንዲያድግ እንዲያምር እኔ ሞላሳስ ያው ወስጃለሁ። ትንሽ ነው ቀረኝ። ሞላሳስ ወስዳለሁ። ሞላሳስ በማንኪያ በትንሿ ማንኪያ አንድ በቀን በቂ ነው። የጸጉራችንን እድገት በደንብ ያፋጥንልናል ማለት ነው። እና ውሃ መጠጣት ደግሞ ውሃ አስፈላጊ ነው። ለጤናም ለውበትም ውሃ በጣም ያስፈልገናል። እንዳትረሱ በጣም እንዳትረሱ የምላችሁ ቫይታሚን ስትወስዱ
ከሶስት ወር በላይ እንዳትወስዱ። በተለይ ባዮቲን ከሶስት ወር በላይ ውስጥ ያለውን በሙሉ አመቱን ሙሉ ብትጨርሱት ዌስት ነው የሚሆነው፣ ምንም አይጠቅማችሁም። ሶስት ወር ወስዳችሁ አቁማችሁ ሶስት ወር ደግሞ ስትወስዱት ቶሎ የመስራቱ ነገር በጣም ይፋጠናል ማለት ነው፣ ይሰራልናል ማለት ነው። እና እንዳትረሱ ነው የምላችሁ። እና ቫይታሚን ያለው ምግብ ላናገኝ በተገቢው ላናገኝ ስለምንችል ቫይታሚንስ መውሰድ በጣም አስፈላጊ ነው ላችኋለሁ። ሌላው ደግሞ በምግብ ደግሞ እንደ ማንጎን፣ ስዊት ፖቴቶን፣ ካሮት በጣም ቫይታሚን ኤ ነው። እዚህ ጋር ቫይታሚን ኤ የለኝም፣ ያው በምግብ በጣም አገኘዋለሁኝ። ለምን? በቀላሉ ማንጎን፣ ስዊት ፖቴቶን እና ካሮትን ማግኘት ኢዚ ነው። እና ሌላ ደግሞ ነትስ፣ ብራኮሊን ምናምን በመብላት ያ ሁሉ በጣም በጣም አስፈላጊ ነው፣ ይጠቅመናል። ለጸጉራችን ብለን የምንወስደው ወይም ደግሞ ለቆዳችን ብለን የምንወስደው ለመላው ሰውነታችን ነው የሚጠቅመን፣ እንዳትረሱ። አይ ሆፕ ትንሽ መረጃ እንዳገኛችሁ። ሌላ ጥያቄ ካላችሁ በኮመንቱ ላይ አስቀምጡልኝ፣ ለማስረዳት ሞክራለሁ። በተረፈ ማስክ ማድረግ እንዳትረሱ። ፕሮፐርሊ ማስኩን ደግሞ በብዛት ጊዜ አይታችሁ ከሆነ ያረጉትና እንደዚህ ሱፐር ማርኬት ሲገቡ ውስጥ ስትዋያቸው ከአፍንጫቸው በታች ነው ማስኩ ያለው። ላሳያችሁ እችላለሁ። ማስኩን እንዲህ አድርገውት ይገባሉ። ከዛ እንደዚህ ናቸው። ይሄ እዚህ ላይ እንኳን ድንገት አጋጣሚ ሆኖ ቫይረስ ቢነካው የሚጣል ነው እንግዲህ ከተጠቀምንበት በኋላ አይደለ? ምክንያቱም እዚህ ላይ ቫይረስ ሊኖር ይችላል ተብሎ ካፍንጫችን በታች ካረግ ነው መልሰን እኮ እሱን እየተነፈስ ነው ነው እያሸተት ነው ነው አንደኛ። ሁለተኛ ደግሞ ከአፋችን ይልቅ አፍንጫችን ነው የሚያሸተው። እና ቫይረስ አራውንድ ቢኖር አፋችንን ሸፍነናል፣ በአፍንጫችን ግን እየተነፈስን ወደ ውስጥ እያስገባ ነው ነው። በጣም ጥንቃቄ ያስፈልጋል። ይሄ ቀላል ነገር አይደለም፣ በቀላሉ የሚታለፍ ነገር አይደለም። ፕሊስ ማስካችሁን ማድረግ እንዳትረሱ። አስፈላጊ ነገር ደግሞ ካልሆነ የትም ወደ ግሩፕ ፒፕል ያለበት ቦታ አለመሄድ ይመረጣል። እግዚአብሔር እንግዲህ ሁላችንን የሚጠብቀን ይጠብቃችሁ። ሌላ ተጨማሪ የምነግራችሁ ሞሪንጋ በፓውደሩም አለ። የሚፈልግ ሰው ፓውደሩን፣ እኔ ቴስቱን ስለማልወደው ነው በኪኒን መልክ የምጠቀመው። እሱ ፓውደሩን ቴስቱን ለመቀየር በጁስ ከጁስ ጋር ቀላቅላችሁ፣ ያው ቤት ውስጥ ጁስ ወደፊት አሳያችኋለሁ። ቤት ውስጥ ስትሰሩ ከጁስ ጋር ቀላቅላችሁ መውሰድ ትችላላችሁ። በጣም በጣም ዌይት ሉዝ ለማድረግ የሚፈልግ ሰው፣ ሌሎች ደግሞ ወደፊት እሱ ላይ እመጣበታለሁ። ለነሱ ጠቃሚ ነው እና ሞሪንጋን ውሰዱት። በሻይ መልክ አለው። በተቻላችሁ ራሳችሁን ዘና ለማድረግ ሞክሩ። ለራሳችሁ ጊዜ ሰጥታችሁ ራሳችሁን ጠብቁ። ሁለት ስራ፣ በተለይ እዚህ ሀገር እኔ ብዙ ቦታ እንደማየው አሜሪካን ሀገር ለምሳሌ ጓደኛዬ $1,000,000 ቤት ገዝታለች፣ እኔም መግዛት አለብኝ። ከዛ በኋላ ያ ሞርጌጅን ለመክፈል መሯሯጥ ነው፣ ሁለት ስራ መስራት ነው፣ በጣም አድካሚ ስራ መስራት ነው። ቤቱ ለመተኛ ብቻ ነው ከዛ በኋላ የሚሆነው። መቼ ሪላክስ ይደረጋል? አይደረግም። ስለዚህ እንደሱ አይነቱን ነገር አቮይድ አድርጉ። አቅማችን የሚችለውን በአቅማችን እንኑር። እሱን ነው የምመክራችሁ። ራሳችሁን ለመጠበቅ ሞክሩ። እግዚአብሔር ደግሞ ይጨመርበት። አይዟችሁ። ቃል እንደገባሁላችሁ ደግሞ እንገናኛለን። ሆፕፉሊ እግዚአብሔር በሰላም ያገናኘን። አሁንም ደግሞ የሚያበረታታ ኮመንት ስጡኝ። ግዴላችሁም ሰብስክራይብ አድርጉና ዳውል ባጥኑን ጫን በሏት። ወደፊት የምለቀውን ቪዲዮ ቶሎ ቶሎ እንዲደርሳችሁ ያደርጋል ማለት ነው። ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑልኝ።